ይህ ጊዜ ለተማሪዎች የአመት ልፋታችንን ድካማችንን በፈተና የሚመዘንበት ጊዜ ነው። ታዲያ ለፈተና ለመዘጋጀት የትኛውን መንገድ እየተጠቀማችሁ ነው? በዛሬው ቪዲዮ በጥናት ወቅት 8 አስተማማኝ የክለሳ ጥበቦችን እናያለን። በፈተናና ከጥናት ጋር በተያያዘ ሌሎች ፓርቶችንም ስለምለቅላችሁ ሰብስክራይብ ያደረጋችሁ ተጠቁ። ቪዲዮውን ላይክ ማድረጋችሁን እንዳረሱ። ይህ ከእውቀት ማህደር ነው። የመጀመሪያው ከሁሉም በላይ ራስን የክለሳ መንገድ መጠቀም ያዋጣል። ይህም የሚጠቅመው ጥናት ከውስጥ ከሚመነጭ ፍላጎት ጋር ተጣጥሞ የሚሄድ በመሆኑ ተማሪዎች የራሳቸውን መንገድ ከተከተሉ ውጤታማ መሆን ስለሚችሉ ነው። ሌሎች የሚከተሉትን የጥናትም ሆነ የክለሳ ዘዴ መጠቀም ፍላጎትን ሊቀንስ የጊዜም ፕሮግራም ሊያዛባ ይችላል። ከዚህም ሌላ ደግሞ ማንኛውም ተማሪ ፈተና ከመጀመሩ ከሁለት እስከ ሶስት ባሉት ሳምንታት በፊት ክለሳ ማድረግ መጀመር ይጠበቅበታል። ይህም ፈተናው አንድም ወይም ሁለት ቀን ሲቀረው ዘና ለማለት ስለሚያስችልና ትኩረት ወደ ፈተና ብቻ እንዲያደርግ በቂ ጊዜ ስለሚሰጥ ነው። ሁለተኛ፣ በየክለሳ ሰዓቱ ጣልቃ እረፍት ማድረግ ያስፈልጋል። በመጀመሪያ ለክለሳ ሆነ ለጥናቱ ከመቀመጥ በፊት ቅድመ ዝግጅቶችን ማጠናቀቅ። ሲያስፈልግ ከዚያ ቀጥሎ ደግሞ የተወሰኑ ተከታታይ ሰዓታት ከከለሱ በኋላ አእምሮን ማሳረፍ ያስፈልጋል። የሰው ልጅ አእምሮ በአንድ ጊዜ ከ30 እስከ 45 ደቂቃዎች በላይ በአንድ ነገር ላይ ትኩረት ማድረግና የተለያዩ ሀሳቦችን መሰብሰብ አይሆንለትም። ስለዚህ ትንሽ ካጠኑ ወይም ከከለሱ በኋላ እረፍት ማድረግን መዘንጋት አይገባም። አነበብን ለማለት ብቻ ተቀምጦ ሰዓት መቁጠር ውጤትን አያሳምርም። ሶስተኛ፣ የትምህርት አይነቶችን ሳያበላልጡ ለማንበብ ማቀድ። የክለሳ ፕሮግራም የትምህርት አይነቶችን ሳያበላልጡ ማውጣት ጠቃሚ ነው። ለምሳሌ አንድ ተማሪ በሂሳብ ትምህርት ጎበዝ ቢሆንና በእንግሊዝኛ ትምህርት ደግሞ ደከም ያለ ውጤት ቢኖረው ለደከመበት ትምህርት በተወሰነ ደረጃ የበለጠ ጊዜ ሊሰጥ ይችላል። ይህ ሁኔታ ግን በሌሎች የትምህርት አይነቶች ላይ ተጽዕኖ በሚያሳድር መልኩ መሆን የለበትም። ከዚህም ሌላም አንዳንድ የትምህርት አይነቶች ብዙ ጊዜ የማያስፈልጋቸው ይሆኑ ይሆናል። ለማንኛውም እነኚህ መሳይ ነገሮች ግንዛቤ ውስጥ በመክተት በማያዳለ መልኩ የክለሳ ወይም የጥናት ፕሮግራም ማዘጋጀት በሁሉም የትምህርት አይነቶች ላይ ውጤታማ እንድንሆን ያደርጋል። አራተኛ፣ የሚጠሉት የትምህርት አይነት ላይ ከፍተኛ ትኩረት ማድረግ። ተገቢ ነው። ተማሪዎች አንዳንድ የትምህርት አይነቶችን የመጥላታቸው አንደኛው ምክንያት በትምህርቱ ውጤታማ አለመሆናቸው ነው። ይህንንም ለማስተካከል ሌሎች የትምህርት አይነቶችን ሳይጎዱ ለሚጠሉት ትምህርት ከፍተኛ ትኩረት መስጠት የሚጠሉትን የትምህርት አይነት እንዲወዱት ያደርጋቸዋል። አምስተኛ፣ የሚያጠኑበት ወይም በሚከለሱበት ጊዜ እንደየፍላጎታቸው በተለያዩ ሁኔታዎች ላይ ሆኖ ማንበብ። በሚያጠኑበት ወይም በሚከለሱበት ወቅት ሙዚቃ ማዳመጥም ሆነ በተመሳሳይ መዝናኛዎችን መስማት እንደየፍላጎት የሚወሰን ነው። አንዳንድ ሰዎች እጅግ ጸጥ ያለ ቦታ ለጥናት ሊመርጡ፣ አንዳንዶች ደግሞ ምናልባትም ጩኸት ያለበት
ሊመቻቸው ይችላል። ሙዚቃ ያዳመጡ የማጥናት ልማድ ያላቸው ሰዎች ይኖራሉ። ዞሮ ዞሮ ይህ ሁኔታ እንደየሰው የግል ባህሪ የሚወሰን በመሆኑ ተማሪዎችም ራሳቸውን በሚመቻቸው መንገድ ጥናታቸውን ማስኬድ መብታቸው ነው። በእርግጥ አእምሮ ጥሩ ስሜት እንዲሰማው ለማድረግ ሙዚቃ ተመራጭ በመሆኑ ይህ ሁኔታ ለጥናት የተመቻቸ አጋጣሚ ሊፈጠር ይችላል። ለማንኛውም ግን እየሞከሩ ካላዋጣ መተው፣ ካዋጣም ደግሞ ዘዴውን መከተል ጠቃሚ ነው። በአመዛኙ ግን ጸጥ ያለ የጥናት ቦታ ለአብዛኛው ተማሪ ተመራጭ ነው። ስድስተኛ፣ ያለፉ ዓመታትን የፈተና ወረቀቶችን በሚገባ መስራት። ያለፉ ዓመታትን የፈተና ወረቀቶችን በሚገባ መስራት የሚሰጡ የቤት ስራዎችን ሆኖ የክፍል ስራዎችን በፈተና እንደገና የማምጣት እድል አላቸው። እንዲሁም የፈተናው ይዘትም ከሚሰጡት የቤት ስራዎች አንጻር ስለሚሆን በሚገባ ማየትና መከለስ ጠቃሚ ይሆናል። መምህሩ የሚሰራቸውን ምሳሌዎች ትኩረት መስጠትና ከዚህም በተጨማሪ የመምህራኑ ባህሪ በሚገባ በመገንዘብ እንዴት አይነት ፈተና ሊያዘጋጁ እንደሚችሉ መመርመርና ሁኔታውን ማወቅ መቻል ከፍተኛ ውጤት ያስገኛል። ሰባተኛ፣ የፈተና አወጣጥን ማወቅ እጅግ አስፈላጊ ነው። ይህም ማለት በምርጫ ይዘጋጅ፣ በአጭር መልስ አሊያም ደግሞ በአዛምድ ወይም በተመሳሳይ ዝግጅቶች ሁኔታዎች አስቀድሞ ማወቅ መቻል ራስን ለፈተናው እንዴት ማቅረብ እንደሚገባ እንዲሁም ሲያጠኑም ሆነ እንዲከልሱ ጊዜን ከመቆጠብ በተጨማሪ የሚነበቡ ነገሮች እንዳይበዙና እንዳይንዛዙ ይረዳል። ስምንተኛ፣ መምህሩ የሚያዘጋጀውን የፈተና አይነት እንዲሁም የሚመርጧቸውን አርዕስቶች ማወቅ ተገቢ ነው። አንዳንድ መምህራን ግን ይህን ሁኔታ ስለማይገልጹት ተማሪዎች ሁሉንም በማግበስበስ በማጥናት ጊዜያቸውን ያጠፋሉ። በእርግጥ ሁሉንም የመከለስ ባይጎዳም በሚገባ ላልተዘጋጀ ተማሪ ግን ይህ ሁኔታ ውጥረትን ስለሚፈጥርበት በትክክል ሳያጠና ለፈተና ይቀርባል። አንዳንድ ተማሪዎች ደግሞ የሚመርጧቸው አርዕስቶች አንዳንድ አስተማሪዎች ደግሞ የሚመርጧቸውን አርዕስቶች ስለሚናገሩ ተማሪዎች ሁኔታውን በመከተል ጊዜንና ኃይልን በቆጠበ መልኩ ሊያጠኑ ይችላሉ። በተቻለ መጠን ሁሉንም አርዕስቶችን መከለስ ያስፈልጋል። በመጨረሻም ቦነስ ልጨምርላችሁ። በመጨረሻው የፈተና ሰዓት ክለሳ ሙሉ በሙሉ ማቆም ተገቢ ባይሆንም፣ ነገር ግን በፈተና መዳረሻ የሚኖር ክለሳን እንደ መዝናኛነት በመውሰድ እንጂ የፈተናን ጥሩ ስሜት ወይም ሙድ በሚሰርቅበት ሁኔታ መሆን የለበትም። ፈተናው ሊሰጥ አንድ ወይም ሁለት ቀን ሲቀረው በአብዛኛው ወደ እረፍት ያመዘነ ሁኔታን ማድረግ የሚገባ ቢሆንም አልፎ አልፎ ግን ረጅም ፎርሙላዎችን በአእምሮ ማመላለስና ለማስታወስ መሞከር እጅግ ተገቢ ይሆናል። በመጨረሻም ማወቅ ያለባችሁ በፈተና ወቅት አስፈላጊው ነገር መረጋጋትና ከፈተና በኋላ ሊፈጠር ስለሚችለው ነገር ፈጽሞ በሰዓቱ ማሰብ የለባችሁም። ይልቁኑ አእምሯችሁ እንዲረጋጋ ፖዚቲቭ ሀሳቦችን አስቡ። ውድ የቻናል ቤተሰቦች፣ እንዲሁም ይህን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ከፈተናና ከጥናት ጋር በተያያዘ ፓርት 2 ነገ እለቃለሁ። እስከዛ ቻናሉን ሰብስክራይብ ያድርጋችሁ፣ ጠብቁን። ቪዲዮንም ላይክ ማድረጋችሁን እንዳረሱ። መልካም ጊዜ ሆነላችሁ። እስከ ቪዲዮ መጨረሻ ከኔ ጋር ስለነበራችሁ አመሰግናለሁ። መልካም ጊዜ። ሰላም ቆዩልኝ። ይህ ከእውቀት ማህደር ነው።